براري كتالوج كتسنيوية بوكة تسيو مزحف سيت الناغو جوني زنال كسيت الناغو جو بكر لني يمياس فلقي نغري اللم يين يميلو كغوركي غصة باريات عندورو كينفرستي كو طوالا يين ننقال بلبونا ينوركوت يغوركي غصة باري يالملس اللي نغر بينور كغو جوننا كسيت ماني قدمال يميلون تياكينو دمي بموك أسامون سيت مقدم من دالب باتاسب سيت قال لكي من عينة كجون دمي أسفل لغتنا قرها لكي سيل دم نفسي مكارين لغلاي معرفيا باتاو بسامون يمي قدمو كجونو بي يدم الدمو كجو قال لباك سيتو عزيبيت وان دالب لات قبن يهالج علي لبوناي يوالا يوالا اين مسمر تكتلكو كالجيت نتي جمروه يوتي كسيتو جكاري تكورانينو ناتي سيت نبرج عباتي سيتا سيت نبر አራቱ እንዶችን በተከታታይ የወለደችው እናቲ ሴት ለመውለድ ጎምጅታ ስላልተሳካላት በልጅነት የቀሚስ ያለበሰች ከተቃራኒ አቻዎች ጋር ተቀላቀለ ነበር። በዚህ ምክንያት አበረ መባል ሲገባኝ ሰፈርተኛው አበረች ሽዋንግዛው ብሎ ጠራኝ። ብዙ ወንድ ጓደኞችም አልነበሩኝም። ከነሱ ጋር ሲሆን ጨዋታዬ ይንጠባጠብና ይቆማል። ለአስር ደቂቃ ብሪያቸው ከቆየው ይህ እንደ ምርግት ከበድከን ويم يهونه نسابات مسلكن بلو يغرمو منيال يسيتوش كربيتا قل لي يقلو انداشن بزوريا يفلونا منو عبرهم بامشيخ يلو نيال على قوامم قانون مولو كانيغار سيسكو يولونا سيمشت لون يودا يفكرين نوچاچو يبتاتنالو بكربي ماستاوساچو يهوندو قادن يوچي يديبارتمنتي تماري نبرو دمك اباي كدين በሚያዚያ የተማሪዎች አመጽ ወደ ኬንያ የሸሸው ሚካኤልና ጅቡታዊው ሞሪስ ናቸው። ከካምፓስ እንደወጣ እንደመቀ ስራ በኮንትራክት ቤት በኪራይ ያዘ። እኔ ግን አልተሳካልኝም። ለብዙ ቀናት የጋዜጦችን ሆድ ሰበረብር ቆየሁ። እኔን የሚመለከት የስራ ማስታወቂያ ግን ጠፋ። ትምህርት በራሱ ልምድ አይደለ ይመስል ልምድ ከሌለ ወግድ የሚል የበረከተ። በቃ እስኪሌ ድረስ ደመቀ ባይከዳኝን አፈላልጌ ተጠጋሁት። በመጀመሪያ በሽታ ተቀብሎ አስጠጋኝ። ካን ዶር በኋላ ግን ጸባዩ እንደ በርበሬ መልክ ይቀየር ጀመር። አሁን ሳስበው የበጎችን ጋጥ ለመታከል ቤት ለብቻው በየወሩ 120 ብር መክፈሉ የሚያስመሰግነው ነበር። ይህን ስል ግን የኔን አበክሩ ዝቅ ማድረግ እንዳይመስላችሁ። ማታ ማታ የሥራ ማስታወቂያ ሳሳድዱዬ ጨርቅ ሆኜ ስመጣ እራት አጋይተን እንብላ ይለኛል። እሺ ለውና በየፊናችን እንበታተናለን። እኔ የቲማቲም ድልህ የተፈጨ ስጋና ፓስታ ይዤ እመጣለሁ። እሱ ጨው ገዝቶ ይገባል። በጉርሻችን መካከል ግን ልዩነት አልነበረ። የሚመካበት አንድ ጉጤ በዛበት አልጋ ነበር። ይህ አልጋ እንኳን ለህያው ገላ ለስክሪን እንደማይመች ባውቅም እንኳን ሊሸከም ተሸካሚ እንደሚፈልግ ባውቅም የስጦታ ፈረስ ጥርሶ አይታይም ብዬ በጸጋ ተቀበልኩ። ተቀብየም ያንዳንዱ ለሊት በሰማዕትነት አሳልፍኩት። ደመቀ ግን ሁለት የሳር ፍራሽ ደርቦ ወለሉ ላይ እየተገላበጠ አረበው ጉተኛ አልጋይና ረገብከው እያለ ያማረራል። አልጋይ ለሰለሰው በጀርባ ከመወረድኩት በኋላ ነው እሺ ለለው ፈልጌ ተውኩት። የወሩ መጨረሻ መድረሱን የማውቀው የደመቀ ንጭንጭ ሲኖር ነው። ምን ነው ክርቢት በመግዛት ወአ በመቅዳት እንኳን ብትተባበረኝ ካለኝ የወሩን ኪራይ መክፈሉ ይገባኛል። የዩኒቨርሲቲ አንደኛ አመት ተማሪ የነበረችው ትንሽ እህቱ ሄርሜላ ለትጎበኘን መምጣት ስትጀምር በኔና በደመቀ መካከል ያለው ልዩነት እየሰፋ መጣ። ሄርሜላን በፍጥነት የቀረብኳት ስለምን ነው? አንድም የጤዛን ክብል የመሰሉ አይኖቿ ስለሚስቡኝ ነው። አንድም ተግባቢና ማዳመጥ የምትወድ ልጅ ስለነበረች ነው። አንድም ከደመቀ የተሻለ ራዕይ ያላት እናት ብያስብ ስለነበር ነው። ሌላ ምክንያት ይኖር ይሆን እንዴ? ሴት ስለሆነች ሌላ። ጉብኝቱ ስትደጋግሙ ከኔ ጋር የነበረው ቀረቤቷ አየለ። ተቆልፎ የከረመው አንደበቴ ሞረድ እንደተመላለሰበት ቢሏ ተባ። የናፈቀችኝ እየፈለኩ አስመጣ ይታወቀኛል። ከሷ ጋር ማውራት አዲስ መንገድ አዲስ መላ ብልጭ አድርግልኛል ብዬ ተስፋ አደረኩ። ቀዳሜ ሄርሜላን ፈልጋ በጊዜ መግባት ጀመርኩ። አንድ ቀዳሜ በጊዜ ገባው። دا
ደመቀ ፍራሹ ላይ በጀርባው ተኝቶ የኔ አላጭስ ሽቅ ቢወረውራል። ሰላምታ ከሰጠሁት በኋላ ፈገግታዬን በርግጂ ሄርሜላስ ካውና አልመጣችም እንዳትለኝ ብለው ከወገቡ ቀና ብሎ ደም በጎረሰኞቹ ገለመጠ። ምን ነው በሰላላ ድምፅ ወደ ጆሮ የወረወረው ኃይለ ቃል ጓደኝነታችንን ገመድ እስከወዲያኛው በጠሰው። እዚህ የምትመጣው እኮ መጠጊያ ፍለጋ እንጂ ሄርሜላን ለማሽኮርመም መሆን የለበትም። እሺ ጎጆ የሌለው ምስኪን እንኳን ስለ ሴት ስለ ራሱ ማሰብ ያሳፍረዋል። አይመስልም? መጽሐፍቴንና አሮጌ ልብሶችን ሰብስቤ ለመውጣት ከግማሽ ሰዓት በላይ አልፈጀብኝ። ቀቢጸ ተስፋ ወሮኝ ነበር። መሰረተ ድሃ አንገት መቼም ቢሆን ራሱን አይችልም ብያሰብኩ። ልጅ እያለሁ ወላጆቼ እቅፍ ውስጥ ነበሩ። ወጣትነት ተቀብሎ በጓደኞቼ በመንግሥትና በዘመዶቼ ትከሻ ላይ አስቀመጠኝ። ትንሽ ይቆይና እርጅና እንደ በጋ ዝናብ እንደ ክፉ ሐሳብ ሳልጠረው ይጎበኘኛል። ልጆቼ እግር ስር ያስቀምጠኛል። ከዚያ ሞት ወደ እግዚአብሔር እቅፍ ያሻግረኛል። ሞሪስን ለሁለተኛ ጊዜ ሳገኘው ይሄ ሐሳብ አውሎ ነፋስ እንደ ጎበኘው ክምር ብትንትኑ ወጣ። በስድስት ኪሎ ካምፓስ ምዕራባዊውን ቅርጽ ታኮ በተሠራው ገለልተኛ ሕንፃ ላይ ከሚኖሩ የውጭ አገር ተማሪዎች ውስጥ በቅርብ የማውቀው ሞሪስን ነው። የሳይኮሎጂ አራተኛ ዓመት ተማሪ እያለን ተዋወቅን። ጅቡቲያዊ እንደሆነ ቢናገርም የምዕራብ አፍሪካውያን መልክ ነበረው። ተማሪዎች ያገሉት ነበር። አንዳንዶቹ በአስቀያሚነቱ ይጠሉታል። ለምሳሌ ደመቀ ስለ መልኩ ሲናገር ከግንባሩ በታች ያለው ቦታ ባዶ ስለሆነ የቀኝ አይኑን በግራ አይኑ ለማየት አይቸግርም ይለዋል። ሚካኤል ደግሞ በራሱ ላይ ያሉትን ጸጉሮች ስቆጥር 210 ላይ ደርሼ ነበር። ቁጥሬ ሳላጠናቀቅ ስለተነቃነቀ ነው የተውኩት። ዞሮ ዞሮ በግምት ወደ 225 የሚጠጉ ጸጉሮች እንዳሉት አረጋግጫለሁ ብሎኛል። ሞሪስ ጅቡቲ ኤምባሲ የሚሰሩ አባት እንዳሉት ነግሮኛል። ፈረንሳይ ሄጄ መማር ስችል ኢትዮጵያን መረጥኩ ብሎ አክሎልኛል በደፈናው። ለምን ኢትዮጵያን እንደመረጠ ጉዳይ ብሎ ባለመነገሩ የረቀቀ ሰላይ ነው ተብሎ ታማ። ብዙዎችን የሚያናድዳቸው አስቀያሚ ሆኖ ሳለ ሴቶቹ እንዴት እንደሚከንፉለት የሚደረድረው ዲስኮር ነው። እጁ ላይ የሚያንጠለጥላቸው ውድ አምባሮች፣ አጥቅ የሚበዛበት አንገቱ ላይ የሚያንጠለጥላቸው ሀብሎች የሴቶቹ ስጦታ እንደሆኑ ያለማቅባባት ይናገራል። ይሄ ጅፊት የአገሩን መስተፋቀር ካልያዘ በቀር የእኛ ኩሩ ሴቶች ይሰጡታል ብዬ አላምንም ብሎ ነበር ደመቀ አንድ ቀን። ትንሽ ቆይቶ ግን ሞሪስ የአንዲትን ጉብል አንገት አቅፎ ሲሄድ ቢያየው፣ ለነገሩ የዘመኑ መስተፋቀር ዶላር መሆኑን መካድ የለብኝም ወዳጄ ብሎ አንጀት በሚበላ ድምፅ ራሱን አስተባበለ። ከደመቀ ቤት ከወጣው በኋላ ዘመዶቼ በላኩልኝ ብር ሸራተን አካባቢ ባሉ የቀበሌ መዝናኛ የ15 ብር አልጋ ተከራይቼ 2 ቀን አደርኩ። በሦስተኛው ቀን እየተከስኩ በ4 ኪሎ ጎዳና ሳዘግም ሞሪስ ካባድር ገበያ የራት እህል ገዝቶ ሲመጣ አገኘሁት። ሞሪስ ተቃቀፍነ፣ ተሳሳም። ሻይ እየጠጣን ያለውበትን ሁኔታ ነገርኩት። አስጨርሶ ሲያበቃ በቦብ ማርሌ ዜማ ዊ ዊል ሸር ዘ ሴም ሩፍ ብሎ ጭንቅላቴን በታተነልኝ። ከሞሪስ ጋር መኖር ጀመርኩ። ጽዱ የሆነችና በውድ ዕቃዎች የተንቆጠቆጠች አንድ ክፍል ተከራይቶ ይኖር ነበር። ቀን ሥራ ስፈልጉዬ አመሻሽ ላይ ገባለሁ። ፍሪጅ ከፍቼ ያሻኝን እበላለሁ። ወደ መደርደሪያው ሄጄ የመረጥኩትን አነባለሁ፣ አሊያም ቪዲዮ ከፍቼ ፊልም እመለከታለሁ። ሞሪስ በአንድ መንግሥታዊ ባልሆነ ድርጅት ውስጥ ተቀጥሮ ይሠራ ነበር። አመሻሽ ላይ ወደ ቤት ተመልሶ በንባብ ይጠመዳል። በአብዛኛው የሚመርጣቸው መጽሐፍት በጥቁር ብሔርተኝነት ላይ ያተኩር ነበር። እስኪበቃው ያነብና መጽሐፉን ከድኖ ይንጎራደዳል። ከዚያም ወደ ውጭ ወጥተን ቡና እንጠጣለን። በዚህ አጋጣሚ ነው ሄርሜላን ዳግመኛ ያገኘኋት። አንድ ምሽት ዶንዶር ቡና ጠጥተን ሽቅብ ወደ 6 ኪሎ እየተራመድን ሳለ ከኋላ የአንዲት ሴት ድምፅ ጠራኝ። ዞርኩኝ። ፍልቅልቅነት ጀምራለች። ወገቧ ቀጥኗል፣ ዳሌዋ ሞልቷል፣ ግን አልተለወጠችብኝም። ሄርሜላ! ኦ አበረ! ዘላ በገላይ ውስጥ ተደበቀች። ሞሪስ ከዚህ በፊት ያውቃት ይመስል እያገላበጠ ከንፈሩን ጉንጯ ላይ ያኖር ጀመር። እሺ ሻይ ጋበዝናት። ሻይ ስንጠጣ ለምንድን ነው ይቅር የማትለው አለች። ማን
ጠፍቶ ነው ወንድማ እንደሆነ እኮ ገብቶኛል ደምቆ እኮ ስሜታዊ ነው እንጂ ክፋት የለው እንዴ ስሜታዊነት ክፋት እንደሆነ ለማስረዳ ጊዜ አልነበረኝም ተውቋት አድራሻችንን ጠይቀ ሄደች ጓደኛናት አለ ሞሪስ ከሄደች በኋላ ፊቱ ላይ የተወጠረው ፈገግታ በቀላሉ አረገበም ማለቴ ፍቅረኛናት ወይ እንዲያውም ታሪያስ አየህ ጓደኛ ደምቀህት ናት ልታስታርቀት ፈልጋለች ገባ ይቅር በለዋ እውነቷን ነው ዝም አልኩት በይቅርታ ጉዳይ ላይ እኮ ከእኔ መማር ያለብህ ነገር አለ ምንድን ነው ከአንተ መማረው እኔ ባለፈው ህይወቴ ላይ እንቅፋት ሆነ የቆመቱን ጠላቶችን ዛሬ ይቅር እላቸዋለሁ ማለቴ ምክንያቱም ገባህ የወደፊት ህይወቴን እንዲያበላሹት አልፈልግም ደመቀ ጠላት ያልነበረን ባክህ ልክ ነው ጠላት አልነበረም ብዙ መልካም ነገሮችን አድርጎልሃል አበሾች ወገናቸውን በእንግድነት በደባልነት ለማስጠጋት እንደሚከብዳቸው አውቃለሁ ለእነሱ እንግዳ መቀበል ማለት ባዕድ መቀበል ማለት ነው ደመቀ ይህንን አሻሽሎታል ገባ አንተ ግን በአንድ አረፍት ነገር አስከፋህ ብለህ አኮረፍክ አሁን ለልጅቷ ብለህ ይቅር በለው ልጅቷ የሚለው ቃልን እንደ መድገም ሊቃጣው ሲል ፊቱ ፈገግታ ሲውጡ አይቻለሁ ከሳምንት በኋላ ሄርሜላ ደወለች መደወሏን የነገረኝ ሞሪስ ነው በቀጠራት ቦታ ተገናኝተን አንድ ላይ አመሸን ብዙ ያወሩት ሄርሜላና ሞሪስ ናቸው ያፋቸውን ንቅናቄ እያዩ ስለ ዘመዶችና ስለ ጠፈንታ ያሰብኩ ከዚህ በኋላ ከሄርሜላ ጋር በቀጠሩ የሚገናኘው ሞሪስ ብቻ ሆነ አመሻሽ ላይ ፊቱ ግሎ ከሄርሜላ ጋር ምን እንዳወራ ይለፈልፍልኛል ስለ ሀገር ያላት አመለካከት እንደ ዘመነኞቹም ቢሆን ጥሩ ጭንቅላት ያላት ሴት እንደሆነች ግን አልጠራጠርም አለኝ አንድ ቀን ቀጠልና ሳልጠይቀው ሊያብራራልኝ ሞከረ የምለው ገብቶሃል የፖለቲካ አመለካከታችሁ የሀገር ፍቅራችሁ የጋለ አይደለም የሚለውን ትችት ከአሰልችነቱ ባሻገር እኔም እጋረዋለሁ ገባ በሂደትም እየቀዘቀዘ እንደሚቀጥል ይሰማኛል እንደው አየውላ አያድርገውና ምናልባት የአንተ ልጆች ስለ አርበኞች አባቶቻቸው ሲጠየቁ አያቶቻችንማ በዱር በገደል እየተሽለከለኩ ፋሽስት ጣሊያንን ድልድይ እንዳይገነባ ከተማ እንዳይሰራ ሲከለከሉት ኖሩ የሚሉ ይመስለኛል በተለይ ሴቶቻቸው በዚህ ላይ ለይቶላቸዋል ሀገር ማለት ለእነሱ በዲቪ ወይ በጋብቻ ወይ በግርድና እስኪለቋ ድረስ የሚቆዩባት ማጎሪያ ናት አንዱ አበሻ በምሬት የተናገረውን አረሳው ማለቴ እናቶቻችን ሴት ያደረጋቸው ስጋና ነፍስ ነበር እህቶቻችንን ግን ሴት ያደረጋቸው ማለት ሴት የሆኑት በስጋና በልብስ ነው ብሏል ከርሜላ ጋር አብረን ስናወራ በጣም በጥሩ አንደበት አገሯን ሳታጣጥል አዳምጣታለሁ ምንም አደላየ ከዛሬ ጀምሮ የምናወራው ስለ ኢትዮጵያ ስለ ጅቡቲና ስለ አሜሪካ ሳይሆን ሁላችንንም ስለሚያሰባስበን አንድ አገር ይሆናል ለምን ዝም ትላለ ምድሮ ብላ ጠይቀኝ ምንድን ነው ፍቅር ወይኔ ስራ ማፈላለጌን ቀጠልኩ አልተሳካልኝም ሲቪንና ማመልከቻዬን እንደ ልደት መጥሪያ ካርድ አባዝቼ በየመስሪያ ቤቱ በተንኩ አልጠሩኝም ያም ሆኖ ጎጆና ድሎት ነበረኝ እድሜ ለሞሪስ የምንለያይበት ምክንያት እስኪወለድልን ድረስ አብረን ቆየን በአንድ ምሽት እንደ ልማዴ ከስራ ፍለጋ እየተጎተትኩ ስመጣ የቤቱ በር ከውስጥ ተቆልፎ አገኘሁት ያመነታው ሳንኳኳ ሞሪስ ከፈተልኝ የተጋለጠ ደረቱን በሸሚዙ ጠርዞች እየከደነ ታዲያስ አለኝ ፊቱ ላይ የፍርሃትና የደስታ ቅልቅል ተርከፍክፏል ምን አዲስ ነገር አለ ኖ አይ የለም ማለቴ ሄርሜላ እዚህ ናት የምልህ እዚህ ልታደር ትፈልጋለች ድንገት ወደ ኋላ ፈገፈኩ ደህና ደሩ ማለት ነበረብኝ ወይኔ ለጊዜው ግን ይህን የበጎና የስንብት ቃል አላገኘሁትም ከኋላ የአንድ ጊዜ ሲጠራይ ባለመዞሪ እስከ ዛሬ እፍረትና ጸጸት ይሰማኛል ከዚህ በኋላ በፈታይ ቀናት ውስጦኝ እንኳን ባለመመለሴ ጥሪቶቼ እዚያው ቀሩ ዋናዎቹ ሀብቶቼ መጽሐፍቶቼ ነበሩ የጎርኪም መጽሐፍ አንዱ ነበር ከሴትና ጎጆ ማን ይቀድማል ብዬ ዳግመኛ አልጠየቅኩትም ሴት ጎጆ ውስጥ ካለች አንተ ወደ ውጭ ትጣላለህ ይለኛልና ነው ልቦናዬ